ጤናስጥልን የሰረገላ ሚዲያ ተከታታዮች እንደምን ከርማችኋል? ዛሬ በአዲስ ቪዲዮና መረጃ መተናል። እንግዲህ ዛሬ እጅግ በጣም ወሳኝ በሆነ በተለይም ደግሞ የሴቶች ጉዳይ በሆነ ቪዲዮ ነው የመጣነው። ይሄ መረጃ እጅግ በጣም ወሳኝ ስለሆነ እንድትከታተሉን እየጋበዘን ቻናላችንን ላይክ እንዲሁም ሰብስክራይብ በማድረግና የደወል ምልክቷን በመጫን በየጊዜው የምንለቃቸው ወሳኝ የሆኑ የጤና መረጃዎች እንዲደርሶ እንጋብዛለን። ወደ ዛሬው መረጃችን ስንሄድ እንግዲህ ምንድነው ስለ ሴቶች እንነጋገራለን። በተለይም ደግሞ ሴቶች ዮራዋ በሚመጣ ሰዓት ስለሚስተማቸው ህመም እንነጋገራለን። ይሄ እንግዲህ በዮራዋ ሰዓት የሚመጣ የህመም ስሜት በእንግሊዘኛ አጠራሩ ወይም በህክምና አጠራሩ ምን ተብሎ ይጠራል? ዲስሜኖሪያ እንለዋለን። እንግዲህ ሴቶች በዮራዋ ሰዓት በዚህ በሚፈጠረው የሆርሞኖች ለውጥ በጣም ብዙ ሴቶች በተለያየ ሁኔታ የህመም ስሜት ሲሰማቸው ብዙዎቹ እንደውም በዚህ ምክንያት ስራቸው ሲስተጓጎል ላይፋቸው ሲስተጓጎል እንመለከታለን። አንዳንዶቹ ሆስፒታል ገብተው እስከ መታከም ደረጃ ድረስ እንደሚደርሱ እናቃለንና ይሄንን የዮራዋ ህመም እንግዲህ ዛሬ እንነጋገራለን። በተለይ ደግሞ መፍትሄው ላይ አተኩረን እንደዚህ አይነት ህመም በሚሰማ ሰዓት አንድ ሴት ልጅ ምንድነው ማድረግ ያለባትና በቀላሉ ቤት ውስጥ በመናዘጋጃቸው እጅግ ወሳኝ መሆኑ ነገሮች ይሄንን ህመም ማስወገድ ይችላልና ይሄንን ኢንፎርሜሽን ዛሬ በዲቴል እንነጋገራለን ማለት ነው። እንግዲህ የዮራዋ ህመም ወይም ይሄ ዲስሜኖሪያ የምንለው ነገር سنመለከት ሳይንሱ በሁለት ነው የሚከፍለው። ፕራይመሪ ዲስሜኖሪያ እና ሰከንደሪ ዲስሜኖሪያ ብሎ ይከፍለዋል፣ ወይም ደግሞ የመጀመሪያው ወይም ሁለተኛው ብሎ ይከፍለዋል። ይሄ እንግዲህ ፕራይመሪ ዲስሜኖሪያ የምንለው በተለይ ወጣት በሆኑ ሴቶች ላይ በብዛት የሚታይ አይነት ከወር አበባ ጋር ተገናኝቶ የሚመጣ የህመም አይነት ስሜት ነው። ምንም አይነት የጤና ጉዳት ሳይኖር እንዲሁ በተፈጥሮ ብቻ ሴቶች ዮራዋ ከመይታቸው በፊት የሚሰማቸው ህመም ስሜት ወይም ደግሞ ዮራዋ በሚያዩበት ሰዓት የሚሰማቸው የህመም ስሜት ነው። ይሄ ፕራይመሪ ዲስሜኖሪያ ብለን የምንጠራው። ሁለተኛው አይነት የዲስሜኖሪያ ወይም የዮራዋ ህመም አይነት ደግሞ سنመለከት ሰከንደሪ ተብሎ የሚጠራው ነው። ይሄ በተለይ ሴቶች እድሜያቸው የገፋ ሲመጣና የተለያየ አይነት የጤና ችግር በሚገጥማቸው ሰዓት አናቶሚካል የሆነ ፊዚዮሎጂካል የሆኑ የጤና ጉዳቶች በሚገጥማቸው ሰዓት የሚከሰት አይነት የዮራዋ ጋር ተያይዞ የሚመጣ የህመም ስሜት ነው። ለምሳሌ እንደነ pelvic inflammatory disease የምንላቸው አይነቶች የተለያዩ የበሽታ አይነቶች ይጠቃለላሉ እዛ ውስጥ። እንደዛ አይነት ችግሮች በሴቶች ማህፀን አካባቢና በሆርሞኖች ዙሪያ በሚከሰት ሰዓት ይሄ ሰከንደሪ የምንለው ዲስሜኖሪያ ሊፈጠር ይችላል። እንግዲህ ምክንያቶቹ ምንድናቸው ብለን ጠቅለል አድርገን በአጠቃላይ ይሄ ከዮራዋ ጋር የሚመጣውን ህመም ምክንያት سنመለከት አንደኛው በሴቶች ውስጥ ያለው የኤስትሮጀን ሌቭል ሲወርድ ወይም በጣም አነስተኛ ሲሆን የሚፈጠር የህመም አይነት ነው። እንግዲህ ማንስትሬሽን ፔሪዮድን سنመለከት አንድ ሴት ልጅ እንቁላል እንግዲህ ግንኙነት ከተደረገ ምናልባት እና የወንድ ዘር ፍሬ ከመጣ ብላ ሁሉ ጊዜ ራሷን ሬዲ አድርጋ ነው የምትቆየው። ከዚህ የተነሳ በማህፀን ውስጥ ያለ የማህፀን ግርግዳ በደም ተሸፍኖ ለሚመጣው የወንድ ልጅ ዘር ፍሬ ወይም ስፐርም ብለን ለምንጠራው ራሱን አዘጋጅቶ ይጠብቃል። ግንኙነት በማይደረግበት ሰዓትና ግንኙነት በሌለ ሰዓት ያ የወንድ ልጅ ዘር ፍሬ ወደ ውስጥ ካልገባ 28 ቀን ይጠብቅና ራሱን ምን ያደርጋል ማለት ነው ያፈርስና በደም መልኩ እንግዲህ ይወጣል ማለት ነው። ለከይ በሚከሰትበት ሰዓት በሴቶች ውስጥ ያለው የኤስትሮጀን ሌቭል በጣም ዝቅተኛ ስለሚሆን ይሄ ዩትራይን የምንለውን ወይም ዩትረስ ብለን የምንጠራውን የሴቶችን ማህፀን ክፍል ምን ማድረግ ይጀምራል? ኮንትራክት ማድረግ ይጀምራል። ከዚህ የተነሳ ህመም ይሰማቸዋል። አንደኛው የህመም ምክንያት እንግዲህ ይሄ ነው። ሁለተኛው የህመም ምክንያት ደግሞ ምንድነው? በውስጣቸው ያለው የፕሮስታግላንዲን ብለን የምንጠራው ሆርሞን መጨመር ምክንያት ነው። ይሄ በማህፀን ግርግዳ አካባቢ ላይ የሚደረገው ለውጥ ፕሮስታግላንዲን ብለን የምንጠራውን ሆርሞን እንዲጨምር ያደርጋል። ይሄም ደግሞ ምንድነው ሴቶች የበለጠ ህመም እንዲሰማቸው እዛ አካባቢ ሆዳቸው አካባቢና ሌሎች አካባቢ ህመሙ እንዲሄድ ያደርጋልና ሁለት ወሳኝ ምክንያቶች እነዚህ ናቸው እንግዲህ ህመም እንዲፈጠር የሚያደርጉ ምክንያቶች ማለት ነው።
እነዚህን ህመሞች እንግዲህ ስንመለከት ምንድነው ብዙ ጊዜ በተለይም ይሄ ፕራይመሪ ወይም ኤርሊ ኤጅ የምንለው አይነት ዲስሜኖሪያ ውስጥ የምናያቸው የህመም አይነቶች ሴቶች የወር አበባ ጋር ሲደርሱ ብዙዎች ሴቶች እንደምታውቁት አንደኛው የህመም አይነት ምንድነው የመገጣጠሚያ ህመም ነው። ሴቶች ወር አበባቸው ሲመጣ ህመም የሚሰማቸው ሴቶች በተለይ በዚህ ሁኔታ የሚሰቃዩ ሴቶች የሚያጋጥማቸው አንደኛው ህመም መገጣጠሚያቸው አካባቢ የመቆርጠም ስሜት ይሰማቸዋል። ጡንቻቸውን የህመም ስሜት ይሰማቸዋል። የራስ ምታት ስሜት አለው። ራስ ምታት የሚሰማቸው ብዙ ሴቶች አሉ። ሌላው ምልክት ምንድነው? ማቅለሽለሽ፣ ይሄ የምግብ መዝጋት፣ በጣም ድካም ማለት፣ ስራ መስራት አለመቻል የመሳሰሉት ምልክቶች እንግዲህ ይታያሉ በብዙ ሴቶች ላይ። ሌላው ይሄ በጣም የመድከም ከአልጋ መነሳት አለመቻል፣ ስራ መስራት አለመቻል ሌላኛው ምልክት ነው እንግዲህ የምንመለከተው። ሌላው እጅግ በጣም ወሳኙና በጣም ብዙ ሴቶችን የሚያሰቃየው የወር አበባ ህመም ስሜት ምንድነው? የሆድ ቁርጠት ነው። ቀደም እንግዲህ እንደተናገርኩት ይሄ ሆድ ቁርጠት የሚመጣው ማህፀን አካባቢ በሚከሰት የማህፀን ኮንትራክት ማድረግ። ይሄ ማህፀናችን ኮንትራክት ኤንድ ሪላክስ የሴቶች ማህፀን ሶሪ ኮንትራክት እና ሪላክስ በሚያደርግበት ሰዓት ምንድነው የሆድ ቁርጠት ይፈጥራል። ስለዚህ በጣም ብዙ ሴቶች የሚሰቃዩት በዚህ በቁርጠቱ ምክንያት ነው። ይሄ ደግሞ ምንድነው ቀድሜ የጠቀስኳቸው ሁለቱ ሆርሞኖች ከመቀያየራቸው የተነሳ የሚመጣ የህመም አይነት ነው። አንዳንድ ሴቶች በጣም ባስ ሲል ዲፕሬሽን ውስጥ ይገባሉ። ይሄ ደግሞ ከተለያዩ ምክንያቶች ነው የሚመጣው። ምክንያቱም ስራ ለመስራት፣ ከሰዎች ጋር ለመገናኘት፣ የሚፈልጉትን ነገር በዛ ሰዓት አለማድረግ፣ ቤት ውስጥ መቀመጥ፣ እነዚህ ነገሮች ዲፕሬስድ እንዲሆኑ ያደርጓቸዋል። አንዳንዶቹ ደግሞ በጣም የከፋ አይነት የህመም ደረጃ ላይ በመድረስ ሆስፒታል ገብተው ለሁለት ለሶስት ቀን ታከመው እንደሚወጡ የተለያዩ መድኃኒቶች ተሰጥቷቸው እንደሚወጡ እንግዲህ እንመለከታለን በብዙ ቦታዎች ላይ ስናይ ማለት ነው። እንግዲህ እነዚህ ወሳኝ የሆኑ የወር አበባ ህመም ምልክቶች ናቸው። ይሄንን ምልክት በሴቶች በሚያዩበት ሰዓት ምንድነው ማድረግ ያለባቸው የሚለውን ነገር እንግዲህ እንነጋገራለን። የመጀመሪያው እንግዲህ መፍትሄ ምንድነው? እጅግ ቤት ውስጥ በመናገኘው በጣም ጥቂት በሆኑ ነገሮች እነዚህ ነገሮች ማከም እንችላለን። የመጀመሪያው ምንድነው? ዝንጅብል ቤታችን ውስጥ እንግዲህ ሁላችንም አለን። ይሄ ጂንጀር ተብሎ የሚጠራው ዝንጅብል እሱን እንግዲህ አፍልቶ በሻይ መልክ በመጠጣት እንዲሁም የምንመገበው ምግብ ውስጥ በመክተት በጣም ወሳኝ የሆነ ለውጥ ማምጣት ይችላል። የሚገርመው ነገር ዝንጅብል እጅግ በጣም ትልቅ የሆነ ፍቱን መድኃኒት ነው። ስለዚህ ያንን መጠቀም እንችላለን። በሻይ መልክ፣ በመጠጥ መልክ፣ ምግባችን ውስጥ በመክተት እነዛን ነገሮች መጠቀም እንችላለን። ሌላው በጣም የሚገርማችሁ ነገር በጣም ወሳኝ የሆነው ከዚህ ከወር አበባ ህመም ጋር ተገናኝቶ እጅግ ወሳኝ የሆነ ብዙ በዓለም ላይ ያሉ ሰዎች ይጠቀሙበት ያሉት ነገር ምንድነው? አንደኛው ተልባ ነው። እንግዲህ ይሄ ተልባ ውስጡ ኦሜጋ 3 የሚባል ንጥረ ነገር ስላለው ሰውነታችንን የማስለስለስ ኢንፍላሜሽንን የማጥፋት ስሜት ስላለው ይሄ በእንግሊዘኛ ሊንሲድ ወይም ፍላክሲድ ተብሎ የሚጠራውን ወይም በአገራችን ተልባ ተብሎ የሚጠራውን ነገር ምግባችን ውስጥ በመክተት በማፍላት በመጠጣት ከዚህ ህመም በቀላሉ መፈወስና ይሄን የወር አበባ ህመም ማስወገድ ይቻላል። ሌላው ማድረግ ያለብን ምንድነው? በወር አበባ ጊዜ ኤክሰርሳይዝ ነው። ኤክሰርሳይዝ በጣም ወሳኝ የሆነ ነገር ነው። ብዙ ሰዎች በወር አበባ ሰዓት ህመም ስለሚሰማቸው ለመንቀሳቀስ ያዳግታቸዋል። ግን በጣም ቀለል ያሉ ኤክሰርሳይዞችን ወይም የሰውነት እንቅስቃሴዎችን ብናደርግ ህመሙን የማስታገስና ህመሙን ቶሎ የማጥፋት መፍትሄ ይሰጠናል ማለት ነው። ሌላው በጣም ብዙ ሰዎች የማይረዱት ነገር ምንድን ነው? እኔ በብዙ ቦታ ላይ እንደምመለከተው በወር አበባ ጊዜ እንደዚህ ጃንክ የሆኑ ምግቦችን ማስወገድ አለብን። እነዚህ ከባድ የሆኑ ምግቦችን አለመመገብ፣ እንደ ሱፕ የመሳሰሉ ነገሮችን መጠጣት፣ ቀለል ቀለል ያሉ ምግቦችን መመገብ ከዚህ ህመም ለመፈወስ እና ህመሙ ቶሎ እንዲሄድ ያደርጋል ማለት ነው። ስለዚህ ይህንን ነገር በጣም ልንተገብረው የሚገባ ነገር ነው። ሌላው ምንድነው? ምንም አይነት ነገር በዚህ በወር አበባ ጊዜ አንዳንድ ሰዎች በትዳር ላይ ያሉ ሰዎች ሊሆኑ ይችላሉ፣ ወይም በሪሌሽንሽፕ ውስጥ አንዳንድ ሰዎች ሴክሹዋል ሪሌሽንሽፕ ውስጥ ገብተው አንዳንድ ጾታዊ ግንኙነት የሚያደርጉ ሰዎች አሉ። ይሄንን ፈጽሞ ማድረግ የሌለብንና መጠንቀቅ ያለብን ሁኔታ ነው።
በወር አበባ ጊዜ sexual intercourse ማድረግ ለብዙ ነገር ያጋልጣል። ብዙ አደጋ አለ። ለኢንፌክሽን ያጋልጣል። ለተለያዩ አይነት አልሰር የተባሉ በሽታዎች ያጋልጣል። ያም አልፎ ተርፎ እየከፋ በሄደ ሰዓት ለሌሎች አንሰር ካንሰር ለመሳሰሉ በሽታዎች ሊያጋልጥ ስለሚችል በወር አበባ ጊዜ እህቶቼ የመመክራቸው ምክር ምንድነው? እንደ ባለሙያ ምንም አይነት sexual intercourse ወይም ጾታዊ የሆነ ግንኙነት ከወንድ ጋር ማድረግ የለባችሁ፣ ፈጽሞ መጠንቀቅ አለባችሁ። የዛሬው ቪዲዮ እንደተጠቀማችሁ ተስፋ አድርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ።